የሰፈራችን ልጅ ቢኖረች ማን ነው የሰፈርሽ ልጅ? አንቺ ልጅ አትያይሽ አልተመቸኝም። በእውነት አትያይሽ አልተመቸኝም። ማን ነው የሰፈርሽ ልጅ? የሰፈራችን ልጅ ስትገቢም አትያየሽም። ሁኔታሽም እኔ አልጣመኝም። የሰፈርሽ ልጅ ሙናት ነባ ነው ተናገሪ። እኔ አልተመቸሽኝም ብዬሻለሁ። ኦኬ፣ ዛሬ አንዳንድ ጥያቄዎች እጠይቃለሁ። ቆይ አረ ቆይ፣ ከዛ በፊት ምንድን ነው እመቤት ግን አንቺ የዋህነሽ እንዴ? ምንድን ነው እየሰራሽ ያለሽው እንዴ? ውሃና ምንድን ነው እያሳሳቀ ነው የሚወስደዋል? ውሃ ሲወስድ እያሳሳቀ ነው። እና እች ልጅ ግምኛ እያሳቃቻችሁ ነው። ጨዋታዋን በጣም እያጣጣመችው ነው። ምን እንደፈለገች ሊገባሽ ይገባል። እንዴ ሙነሽ ነው እንዴ? ነባ ምንድን ነው? አተያየ አልተመቸኝም። ለማንኛውም ቆይ እሙ ምንድን ነው? ቆይ ምን ብላሽ ነው አሁን ከነባ ፊት ይዘሻት የቀረብሽው? ጓደኛሽን አስተዋውቂኝ፣ በአካል መተዋወቅ እፈልጋለሁ ብላኝ። ኦኬ አስተዋውቂኝ። አዎ በቃ አስተዋውቂኝ፣ አስተዋውቂኝ። ጨቀጨቀችሽ አይደለ? ኦኬ እንግዲህ እንትኑን እናየዋለን፣ ወደፊት የምናየው ይሆናል። እሙ ግን የዋህነትሽን ቀንሽ። የዋህነት እያበዛሽ ነው እንዴ? ለምንድን ነው እንደዚህ አይነት የዋህነት ማብዛት? በባልማ ቀልድ የለም እንዴ? እሺ ማንሽ ገነት፣ አተያይሽን አልወደድኩትም፣ ግን ዛሬ መቼም እንግዳ ሆነሽ ስለቀረብሽ ጥያቄዎችን ጠይቅሻለሁ። አክብሬ ነው የምጠይቅሽ። ወደፊት ግን ጠጋ ጠጋ የሚለውን ነገር ማቋረጥ አለብሽ። ቆይ ማነሽ፣ ወንድ ልጆች ወይም ረጅም ሰዎች ምንድን ነው ባህሪያቸው? እስኪ ንገሪ። ረጅምም ስለሆንክ ይሆናል። ረጅም ወንድ የዋህ ይባል። ኦኬ የዋህ ናቸው ነው አይደል? እኔን ጭምር ነው እና ማን ብቻ ነው? አትያይሽ አልተመቸኝም። አትያይሽ አልተመቸኝም። ነባን ነው አይደል ያልሽው? አስታከሽ ረጅም ወንዶች ምናምን ብለሽ። አንቺ ልጅ እኔ ሁኔታሽ እኮ ብዙም አልጣመኝም። እኔ እንጃ። ለማንኛውም ልጅሽ ምን አለ? እናቴ እኮ ምግብ በደንብ ጠግባ ብትበላልኝ ልጅ ትወልድልኝ ነበር ይላል። ጥሩ ብሏል፣ ጥሩ ብሏል። አዎ ልጆች እንግዲህ ጥሩ ብሏል። እስቲ ተይው ተይው፣ ወደ ነገር ነገሩ ነው ያማረኝ። አሁን ነገር ነው የሸተተኝ፣ ወደ ነገሩ ልገማ ነው። እስኪ ትንሽ አስቂያቸውና ፈታ አድርጊያቸውና ከዛ በኋላ ወደ ነገሩ፣ ወደ አጠባም ሊኖር ይችላል፣ እንቀጥላለን። አቤት አርጋ የምታውቅበት ታሳስቃለች። በቃ ቁጭ አርጋችሁ እኮ እመቤትን እኮ ዝም ብላችሁ በቃ ተጫወታችሁባት እኮ። እሙዬ እንዴት ነው ሁኔታቸው ግን? እኒህ ሰዎች እንዴት ነው? እኔን ረሱኝ እኮ። አዎ እኔም እኮ እሱን ነው እያየሁ ያለሁት። አንቺን ቁጭ አርገው አንቺን ትተው እነሱ በቃ ወሬያቸውን ይቀጩ ጀመሩ። እኔ አልተመቹኝም። ለዛ እኮ ነው እኔ እንትን እያልኩ ያለሁት። ኦኬ እስኪ ሌላ ጥያቄ ልጠይቅሽ ገነት። ነባን ስታገኙ ምን ተሰማሽ? ታይ ግን አሁን ተረጋጋው ትላለች። አሁን ስታይ ተረጋጋሽ? ጭራሽ ተረጋጋው? ጭራሽ ተረጋጋው? ምኑ ነው ያረጋጋሽ? ውበቱ፣ ደርባባነቱ ምኑ ነው ያረጋጋሽ? ንገሪኝ እስኪ። አንቺ ልጅ አርፈሽ ተቀመጭ። እኔ በሙዬ የመጣ ባይን የመጣ ነው እንዴ? ጭራሽ ተረጋጋው? ጓጉቼ ነበር ተረጋጋውልህ። ረጅም ሰው ሲያምር ረጅም ሰው ነህ ምናምን። ምን ማለትሽ ነው? የመጣሽው እመቤትን ቀስር እመቤት ጋር ጠጋ ብለሽ ጓደኛዋን ባለቤቷን ተዋውቀሽ ሰከን እኮ ይባላል፣ የተወሰነ ሰከን። ቸኮልሽ ቸኮልሽ፣ እንደው ቸኮልሽ። እመቤት ቁጭ ብላ ቁጭ ቁጭ ትላለች፣ እናንተ ታወራላችሁ። እኔ አልተመቸኝም። ለማንኛውም ውድ ቤተሰቦቼ ሰላም እኮ አላልኳችሁም። ሰላም ውድ የኤፍሾ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? ይህን ቪዲዮ ላይክ አድርጉት፣ ሼር አድርጉት፣ አደራ አደራ። እንዲሁም ቤተሰብ ያልሆናችሁ ሰብስክራይብ አድርጉኝ፣ ደወል ምልክቷንም ጫን እያደረጋችሁ አሳድጉኝ። ወንድማችሁ ኤፍሾ ነኝ። ምንድን ነው አሁን ሲቀጥል፣ አንዲት እህቴ የማዳም ቅመም ናት፣ ከአረብ ሀገር ነው። አንድ መልእክት በጣም አስፈላጊ ኢምፖርታንት ነው ብላ አንድ መልእክት አስተላልፈልኝ በቻናልህ ብላ ልካልኛለች። እሱን አሰማችኋለሁ። ባልን የተመለከተ ነው። ሰርተን ጨርሰን ሀገራችን ስንገባ የሚገጥመን ነገር፣ ባል ስናገባ ባሎቻችን የሚጠይቁን ነገር፣ ከገንዘባችን በላይ የሚጠይቁን ነገር ብላ ለወንዶች ብቻ ያስተላለፈችው መልእክት አለ። ሴቶችን አይመለከትም። ይመለከታችኋል። እናንተም የእሷ ስጋት ስለሚደርስባችሁ ማለት ነው። እሱን ሰምተን እንመለሳለን። እስከዛው አብራችሁን ቆዩ፣ የትም እንዳትሄዱ። ሰምተን እንመለስ። እህታችን ሰላም ናችሁ? የሀገሬ ልጆች እንዴት ናችሁ? እኔ ጋር ሁሉም ሰላም፣ ሁሉም መልካም ነው።
እንዴት ናችሁ? የኢትዮጵያ ወንዶች ብቻ ነው ይሄ መልእክት የሚያስተላልፈው ማለት ነው? እናንተ ደግሞ ሼር ዱት የምታረጉኝ አግዙኝና ያረጋችሁ አግዙኝና እኔ አንድ ነገር ልላችሁ ነው የመጣሁት። አሁን እኔ አሁን እኛ የአረብ አገር ልጆች ሰርተን ስራችን ጨርሰን ሁሉም ነገር ሰርተን ወደ ቤት ወደ አገራችን ልንመለስ ስንል ስናገባ ስንል ምናልባት ድንግል ካሌለ ድንግል የጠፋች ምን አርጋችሁ ነው? ፓኪስታን ነው ወሰደብሽ፣ ባንግላዴሽ ነው ወሰደብሽ፣ ደላላ ነው ወሰደብሽ፣ ኤርፖርት ነው ለጣልሽ፣ አዲስ አበባ ውስጥ ነው ወሰደብሽ፣ ያሰርሽ ባሉ ነው የወሰደብሽ፣ ልጆቻቸውን የወሰዱብሽ ብላችሁ ተጠይቁን ማለት ነው። ልንገራችሁ ውድ ባሌ እዚህ ውስጥ መኖር ይችላል ብዬ ነው አሁን እኔ ይህን ቪዲዮ የሚሰራው ለማረጃ እና ለእንትን ነው። አሁን እኔ ኮንትራቴን ጨርሼ ወደ ሀገር ልገባ ነው። አንድ አመት ወርዷል፣ ከአንድ አመት ላይ ልገባ ነው እንሻላ። አሁን እኔ ያሳሰበኝ የድንግል ጉዳይ ነው ጋይስ እና እናንተ አሁን የጣላችሁ ድንግል የለም ምናምን ብላችሁ ያሰርገለት እንዳትጠይቃችሁኝ ብዬ ለባሌ ነው የሚሰራው አሁን ይሄን ቪዲዮ። የኔ ውድ ባሌ ድንግል የጠፋ ፓኪስታን የወሰደብሽ፣ ባንግላዴሽ የወሰደብሽ፣ ያሰርሽ ባል ነው ልጆቻቸው ነው ወይ አዲስ አበባ ላይ ነው ኤርፖርት ላይ ነው ኤምባሲ ሄደሽ ነው ወይ ቢሮ ውስጥ ነው ወይ ምናምን ብላችሁ እንዳትጠይቁን። እኛ ስንት ዳገት ነው የምንወጣው? ስንት ነገር ነው የምንሰራው? ይኸውልህ እኔ አበዛኛ ድንግሌ ነው የወሰደ ይሄ ነው ድንግሌ። እኔ ለሰው ምንም ለማንም አልሰጠም፣ እርግጠኛ ነኝ ትኖራለች ብዬ ነው። ምናልባት ከጠፋች ማለት ነው። ውድ ባሌ እንዳትጠየቀኝ ድንግል የታለ ምናምን ብላ እንዳትጠየቀኝ። ይኸውልህ እኔ አሁን ይሄን ሁሉ ጊዜ ጥዋት ነጋ ካልነጋ እንደ ይኸውልህ አሁን ይህንን ባሌ ያሳ ያህል ቆይላ ይታያል አይደል? አሁን ይሄን እንደዚህ ውሃ ውስጥ አድርጌ አሁን ላደርቀው ፎቅና ምድር ማለት ነው። ወይ በአንድ እግሬ ሁሉ ጊዜ እንደዚህ ነው የሚያጸዳው የኔ ፍቅር ማለት ነው። አሁን በዚህ ይቅር ድንግል ራስ ምታቱ ራሱ ይወርዳል። ራሱ ይሄ እዚህ ውስጥ ያለው ብሎን ራሱ ይፈታል። እንደዚህ ፎቅና ምድር ቀጥቅጤ ሲያጸዳ ማለት ነው። አራት አመቴ ነው ይሄንን መቀጥቀጥ ከጀመርኩት ማለት ነው። እና በአራት አመት ድንግል ቅርና እኔ ሌላ ነገር ራሱ ተበጣጣጥሶ ቦታ የለውም ብዬ አስበዋለሁ። እና አትጠይቁን ድንግል አትጠይቁን። እና ቤት ሰርተናል። እኔ አሁን ቤት ሰርቻለሁ የኔ ፍቅር። በሩን ማስገብቻለሁ ጨርሻለሁ። እና ቁልፍ ናስገብቻለሁ። ቁልፍ ብቻ ከፍታ ትገባለ ቤቱን። አልጋ ገዝቻለሁ የኔ ፍቅር። አሁን የቀራን ብርድ ልብስ ብቻ ነው። እኔ ብርድ ልብስ ትልቅ የብርድ ልብስ ከዚህ አገር እጄ ገባለሁ። ጥቅልል ብለን ትኝት እንላለን። እና ለድንግል አትጨንቀኝ፣ አትጨንቅ፣ ራስንም አትጨንቅ፣ እኔንም አትጨንቅ እላለሁ የኔ ፍቅር። ሁላችሁም ወንዶች አትጠይቁን በቃ። የሀገር ውስጥ ራሷ ጉዳይ የት እንደጣለች አናውቅም። እኛ አረብ ሀገር ሴቶች ይሄንን እየቀጠቀጥ ነው የምንሰራው። 6 አመት የሰራ አለ፣ 8 አመት የሰራ አለ፣ 9 አመት የሰራ አለ፣ 20 አመት ብዙ አመት የሰራ አለ። እንደዚህ በዚህ ማለት ነው። እና አትጠይቁን እባካችሁ፣ እባካችሁ ድንግል አትጠይቁን። ያው እንደዚህ ነው የምንሰራው። አትጠይቁን በቃ። ድንግል ካለች አለች፣ ካሌለች ራሷ ጉዳይ እላችኋለሁ። ውድ ባሌ እንዳትጠይቀኝ ያሰርግለት። አሁን እኔ ሁሉም ነገር ጨርሻለሁ፣ ላገባ ነው። እና አትጠይቀን በቃ። እና ቤተሰብ የሚጠይቅ ከሆነ የሆነ ነገር ዶሮን ብታርደው እንደዚህ ደም ካስፈለገ እንደዚህ ጠቅጠቅ አርግተ ውሰድ ቤተሰብ ጋር ማለት ነው። እኔን አትጨናነቀኝ እላለሁ። እኔ ፓኪስታንም ጎደኛ የለኝም፣ ባንግላዴሽም ጎደኛ የለኝም። ጎደኛ ይሄ ነው እላለሁ። ውድ ተመልካቾቼ እንግዲህ እህታችን ስጋቷን አስቀምጣለች። ለወንዶች ነው መልእክት ያስተላለፈችው። ያለችው ሰምታችኋል። እኔ ልደግማላችሁ አልችልም። እኔም ደግፋታለሁ እውነት ለመናገር ግን፣ እስኪ ሀሳባችሁን ስጡበት። ክብረ ንጽህና በስራ ይሄዳል? ክብረ ንጽህና በስራ ብዛት ይሄዳል? መውጣት መውረድ፣ ፎቅ መውረድ፣ እንደዚህ ጽዳት ማድረግ በዚህ ይሄዳል? እቺ ሰው እንዴት ነው? እንደዚህ ከሆነ እኮ በዚህ ካመነ እኮ 2 ልጅ 3 ልጅ ወልደው ወደ አረብ ሀገር የሄዱ እህቶቻችንም ክብረ ንጽህና ነበረን ስራው ነው የሰደደው ሊሉ እኮ
እና እኔ እዚህ ላይ ትንሽ ቅራኔ አለኝ። ትንሽ አልተመቸኝም። ካላለ ነው ከሌለ የለም። ከሰጠሹ የለም ካልሰጠሹ ደግሞ አለ እንጂ በስራ ይሄዳል እንዴ? ይሄ ምክንያት ነው። አንዳንዴ ወሬው እንዳላረዝምባችሁ እንጂ እናንተ አስተያየት ተሰጡበታላችሁ። እቺ ልጅ የምትናገረው ነገር እውነት ነው ወይስ ውሸት ነው? ለሷ ኮሜንት ትሰጣላችሁ። በስራ ብዛት ክብረ ንጽህና ይሄዳል ወይ? ለወንዶችም ምለው ነገር ይኖራል። እንደዚህ ብሎ የሚጠይቁ ወንዶች ምን ከክብረ ንጽህና ጋር ምን አላችሁ? እናንተ ወንዶች ምን አላችሁ? ምን አለን? እኔም ምን አለን? እንዴ ፍቅር ነው የሚያስፈልገው እንጂ እሷ አሁን ያለችው ቤት አለ፣ ሁሉም ነገር አለ። መጨረሻ ላይ ግን ክብር ሸት አለ። ለማን ነው የሰጠሽው? አየር መንገድ ነው የጣልሽው? አዲስ አበባ እንደገባሽ ነው የጣልሽው? የት ነው የጣልሽው? ደብቀሽው ነው? መልሽው ይላሉ። እና ይሄ ነገር ወንዶች ተው ብላ ነው መልእክት ያስተላለፈችው። በስራ ብዛት የሚሄድ አይመስለኝም። አዎ በስራ ብዛት ይሄዳል ካልነ 3 2 1 የወለዱ ይሄዱ አሉ እህቶቻችን። እነሱም ነበረ በስራ ብዛት ነው የወደቀው። ስራ ብዛት ልቡን አውልቆ ጣለው ልትሉ ነው? ክብረ ንጽህናዬን ስራ ወሰደው፣ መውጣት መውረድ ወሰደው ልትሉ ነው? እስኪ በዚህ ጉዳይ አስተያየት ስጡ። እናንተ በስራው ላይ ያላችሁ የገጠማችሁ ሰዎች አስተያየት ስጡ። ይሄን ነው የምላችሁ፣ ሌላ ብዙ አልልም። ይሄን ካልኩ ግን ወደ እነመቤት እሄዳለሁ። እውነት ሪያሊቲውን ወደ እነመቤት እሄዳለሁ። እሙዬ እውነት መጀመሪያ ላይ ያልኩት ነገር ያው እናንተን ለማዝናናት ነው እንጂ እሙዬ አሁን ጀማሪ ዩቲዩበሮችን በጣም እያበረታታች ነው ያለችው። ይበል የሚያሰኝ ነገር ነው። በጣም ደስ ይላል። እግዚአብሔርን በጣም ደስ ይላል። እኔ እንጃ ብዙ ልጆችን አሁን ናዩን ስታዩ፣ ገነት ሙሉ የምትባለውን ስታዩ፣ እንግዲህ ትላንት 2000 የነበሩ 1000 የነበሩ ዛሬ 10 ምናምን ሺ እና ዲ ዳንሰርን ስታዩ፣ እነ ሱራን ዘሃ መላጣን ስታዩ፣ እነዚህ እንዳለ ያደጉ ናቸው። አሁን እነ መልካም አብረው እየሰሩ ነው። ሌሎች እየሰሩ ነው። አሁንም ችገነት ምትባል እህቴ ነይ ብለዋት ደግሞ አብረው አሰርተዋታል። እያደረጉ ያሉት ነገር በጣም ትልቅ ነገር ነው። አሁን ከነሱ ኮርጆ መሰለኝ እሸቱ መለሰ ኑና ሰልጥኑ፣ ከፍላችሁ ሰልጥኑና ዶላር እንዲከፈላችሁ ይሆናል። በጣም ጎበዝ የሆነ ዩቲዩበር መሆን ትችላላችሁ፣ ኑ ተማሩ እያለ ነው እሸቱ መለሰ። እንደዚህ ብሎ ሚዲያ እየለቀቀ ነው። እሱ ምናልባት ገንዘብ ይቀበላችኋል፣ መጀመሪያ ስልጠና እያለ ገንዘብ ይቀበላችኋል። እና ዛሬ ዩቲዩብ ከሰራችሁ ጎበዝ ከሆናችሁ ምንም ስልጠና አይደለም የሚያስፈልጋችሁ። እውነት ለመናገር ስልጠና ከአንድ ጓደኞች ጠጋ ብላችሁ በስልካችሁ ዳይሬክት እንኳን ቀድታችሁ መልቀቅ ነው። ዋናው ሳፖርት የሚያደርግ አይዲያ አብሮ የሚያግዛችሁ ሼር የሚያደርግ ልክ እንደነመቤት እንደዚህ እንደሚያግዙት እንደናብር ሸቀረው የሚያግዝ ሰው ነው የሚያስፈልገው። እና እመቤት በጣም ብዙ ልጆችን ለእንጀራ ለደሞዝ እያበቃች ስለሆነ ልናንጨበጭብላት ይገባል። እሙዬ እናመሰግናለን። በጣም ከምንም በላይ ሰውን የሚያበረታታ ሰው ደስ ይለኛል። ምክንያቱም አዩ የራሷ የሆነ ተከፋይ ሆናለች ማለት ይቻላል። ገነት ጥሩ ቻናል አድጓል፣ አሁንም ያድጋል፣ ጥሩ እየታየላት ነው። እነ ሱራ እነ አዲ ዳንሰር የራሳቸው የሆነ በወር ክፍያ ሊያገኙ ይችላሉ። እና ይህን ልታደርግ የቻለችው ማን አግዛ ነው? እመቤት ካሳ እናመሰግናለን። ባለቤትሽን ነባም እናመሰግናለን። እና ቅድም ያልኩት አተያዩ ምናምን ያልኩት ዝም ብዬ እናንተን ፈን ለማድረግ ነው። እመቤት ካሳን ማመስገን ፈልጌ ነው። በዚህ አጋጣሚ አመሰግንሻለሁ። አበረታቷት። እንዲህ ነው አብሮ መብላት። ያንችን ገንዘብ ማንም አይወስድም። እንደዚህ ሼር እያረግሽ አብረሽ እየሰራሽ ዝቅ ብለሽ አብረሽ እየሰራሽ ታች ያሉን ሰዎች ስታሳድጊ ሁላችንም እንወድሻለን እናከብርሻለን። እና እናመሰግናለን። ሁላችሁም ዩቱበሮች፣ ታላላቅ ዩቱበሮች በተለይ የዚህ አይነት ልምድ ቢኖራችሁ ጥሩ ነው። ከታናናሽ ዩቱበሮች ጋር አብራችሁ መስራት፣ ሼር ማድረግ፣ ማበረታታት ብትችሉ ጥሩ ነው። ለምን አንድ ሰው ተጣረ ነገ እናንተ ከደረሳችሁበት መድረሱ አይቀርም። እና ቂም ይዝባችኋል። እንዲህ ብዬ ለምኘው እኮ እንዲህ አላረገልኝ የሚል ነገር ይኖራል። ሌላው ዝቅ ብላችሁ ስታግዙ እናንተንም በጣም የሚያግዛችሁ ሪስፔክት የሚያደርጋችሁ ሰው ይበዛል። እናንተም ገቢያችሁ ከፍ ይላል። ምንም ያልነበራችሁ ሰዎች ደግሞ ባለደሞዝ በወር ዶላር ተካፋይ ይሆናሉ።
ይህን ነው ልል የፈለግኩት። ይህ ኤፊ ሸው ነው። ኤፊ ሸው የዩቲዩበሮች ጠቅላይ ሚኒስተር እንግዲህ መጥቶ እንደዚህ ገመም ብሎ ስራ ከመግባቱ በፊት ይህን ቪዲዮ ቀድቶ ለእናንተ ቦነስ ሰጥቷቸዋል። ማየት ትችላላችሁ፣ ላይክ ማድረግ ትችላላችሁ፣ ሰብስክራይብ ማድረግ ትችላላችሁ፣ ደስ እንዳላችሁ ማድረግ ትችላላችሁ። ብትፈልጉ አወርዳችሁም መጫን ትችላላችሁ። ጫኑ ተፈለጋችሁ፣ ምንም ችግር የለብኝም። ውድ የኤፊ ሸው ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። ባባይ